እሺ ቀደም መግቢያው ላይ እንዳየነው ስሪ ፌዝ ኢንዳክሽን ሞተሮች በጣም ኢምፖርታንት ናቸው ምክንያቱም ኢንዱስትሪ ውስጥ 85% ነው ያክል የድራይቪንግ ሲስተም ወይም የሚመሩት ወይም ደግሞ ድራይቭ የሚያደርጉት እነዚህ ስሪ ፌዝ ኢንዳክሽን ሞተሮች ናቸው ስለዚህ እነሱን ነው የምንመለከተው እንግዲህ ቲዮሬቲካሉን ብዙ አይደለም የምናየው እዚህ ቲዮሬቲካሉ ለማየት አይደለም ይሄ ቪዲዮ ፕራክቲካሊ ግን እንዴት ነው ኮኔክት ብናደርጋቸው አንድ ስሪ ፌዝ ኢንዳክሽን ሞተር ቢኖረን እንዴት ነው ኮኔክት የምናደርገው እንዴት ነው ራን የምናደርገው የሚለውን እንመለከታለን የተለያዩ ሜቶዶች አሉ ስሪ ፌዝ ኢንዳክሽን ሞተሮችን ራን የምናደርግበት ከነዛ ውስጥ ኢምፖርታንት የሆኑትን ለኢምፖርታንት የሆኑትንም እና ደግሞ ፖፑላር የሆኑትንም ነው የምናየው በእነዚህ ተከታታይ ቪዲዮዎች ውስጥ ማለት ነው የመጀመሪያው ዳይሬክት ኦንላይን የምንለው ነው ሁለተኛው ስታር ዴልታ ነው ሶስተኛው አውቶ ትራንስፎርመር ነው አራተኛው ሶፍት ስታርት ነው እና አምስተኛ ደግሞ variable frequency drive ወይም ደግሞ variable speed drive የምንለው ነው ስለዚህ በእነዚህ አምስት አይነት ሜቶዶች ስሪ ፌዝ ኢንዳክሽን ሞተርን ኮኔክት ማድረግ እንቻለን ወይም ራን ማድረግ እንቻለን ማለት ነው እነዚህን እንድንመርጥ የሚያደርገን አንደኛው ሞተሩ ራሱ ነው የሞተሩ ክላሲፊኬሽን ነው እሱን እናያለን ሞተሩን ክላሲፋይ የምናደርግበት ነው ሁለተኛው ነገር ደግሞ አፕሊኬሽናችንም ነው ለምሳሌ አሁን ቫሪያብል ፍሪኩዌንሲ ድራይቭ የምንጠቀመው ስፒዱን መቆጣጠር ስንፈልግ ነው ማለት ስፒድ መጨመርና መቀነስ ስንፈልግ ነው ቫሪያብል ፍሪኩዌንሲ ድራይቭ እና ወይም ቬስድ የሚያስፈልገን ማለት ነው እሱም ማያስፈልገን ከሆነ በእነዚህ መጠቀም እንችላለን ማለት ነው ሌላው ግን የሞተሩ ታይፕ ማተር ያደርጋል ሞተሩ ታይፕን ማለት ነው ሞተር ላይ ስሪ ፌዝ ኢንዳክሽን ሞተር ላይ ለሚሽው ነው ይሄኛው ለምሳሌ ይሄ ነው አይደል ስሪ ፌዝ ኢንዳክሽን ሞተር እና እዚህኛው ላይ አንድ ምናገኘው ነገር ኔም ፕሌት ይባላል እቺ የተለጠፈችው ነገር ማለት ነው እና ኔም ፕሌት በጣም ኢምፖርታንት ነገር ነው የሞተሩን ታይፕ ስለሚነግረን ማለት ነው ቤዝድ ኦን ዳት ነው አንዱ የምንመርጠውና ኔም ፕሌት ላይ ምናገኛቸው ኢንፎርሜሽኖች ውስጥ ለዚህ ለዋየሪንግ የሚጠቅመን ፓወር ቮልቴጅ እና ከረንት ነው ስለዚህ እነዚህ ኢንፎርሜሽኖች ይሰጠናል ለምሳሌ ፓወሩ ለተሰይ 5 ኪሎ ዋት ሊሆን ይችላል ቮልቴጁ 380 ሊሆን ይችላል ከዛ ደግሞ ዋየርም የምናረግበት ይነግረናል ለምሳሌ በደልታ ነው ወይ ደግሞ በስታር ነው ዋየር የሚደረገው የሚለውን ይነግረናል ማለት ነው እዚ ኔም ፕሌቱ ላይ ሌላ ደግሞ ከረንት ያለው ለምሳሌ 11 አምፒየር ነው ይሄኛው ራን የሚያደርገው ማለት ነው ስለዚህ ይሄኛው ኔም ፕሌቱ በጣም ኢምፖርታንት ነው እሱን አይተን ነው አንዱ የምንመርጠው ማለት ነው ስለዚህ በዚህኛው ለዳይሬክት ኦንላይን ዛሬ የምናየው ዳይሬክት ኦንላይን ነው ለዳይሬክት ኦንላይን ከአምስት ኪሎዋት በታች ለሆኑ ፓምፖች ዳይሬክት ኦንላይን ነው የምንጠቀመው እነዚህ መጠቀም እንችላለን ቅድም እንዳልኳቸው ይህንን መጠቀም ያስፈልገው ስፒድ ቫሪ ማድረግ ስለምንፈልግ ነው ስንፈልግ ነው ሲያስፈልግ ለዛ እነዚህ እንጠቀማለን ሌሎቹ ግን እነዚህ ባይ ዘ ዌይ ኤክስፔንሲቭ የሆኑ ነው የሚሄዱት ኤክስፔንሲቭዎች ናቸው ከዳይሬክት ኦንላይን ይልቅ እነዚህ ኤክስፔንሲቭ ናቸው ማለት ከአምስት ኪሎዋት በታች ለሆነ ፓምፕ ስታርልታ መጠቀም እንችላለን ወይም ደግሞ አውቶ ትራንስፎርመር መጠቀም እንችላለን ወይ ደግሞ ሶፍት ስታርት መጠቀም እንችላለን ግን እነዚህ ነገሮች ኤክስፔንሲቭ ናቸው ሶፍት ስታርተር ስለሚያስፈልግ ሶፍት ስታርተር ኤክስፔንሲቭ ነው አውቶ ትራንስፎርመር ላይ ትራንስፎርመር ስለሚያስፈልግ ኤክስፔንሲቭ ነው ስታር ዴልታ ላይ አትሊስት ሁለት ኮንታክተር ያስፈልገናል ወደ ሞተሩ የሚሄደው ኬብል 6 ኬብል ነው መሆን ያለበት ስለዚህ ሞር ኤክስፔንሲቭ ነው ማለት ነው ዳይሬክት ኦንላይን ግን ከእንደዚህ ሁሉ ሌስ ኤክስፔንሲቭ ነው ስለዚህ ከሞተሩም ታይፕ አንጻር አፕሊኬሽኑ ኖርማል ስፒድ ከሆነ የምንፈልገው ኖርማል ስፒድ ማለት በሬትድ ስፒዱ ብቻ ከሆነ ራን ማድረግ የምንፈልግ ለምሳሌ በ1500 ከሆነ አርፒኤም ራን የሚያደርገው አንዱ የሚነግረን ኔም ፕሌት እሱ ነው ስለዚህ በዛ ብቻ ራን እንደሆነ ከሆነ የምንፈልገው አፕሊኬሽኑም ስለማያስፈልግ ስፒድ መቀየር ዳይሬክት ኦንላይን እንጠቀማለን ማለት ነው ስለዚህ በዚህ ቪዲዮ መጀመሪያ ዋየሪንጉን እንመለከትና ስለ ዳይሬክት ኦንላይንን ከዛ ቀጥሎ ደግሞ ምን እንመለከተው ዋየሪንግን እንመለከታለን
ከዛ ቀጥሎ ሲሙሌት እና ሲሙሌሽን እንሰራለን ከዛ ደግሞ ከዚህ ቀጥሎ ባለው ቪዲዮ ደግሞ እያንዳንዱን ኮምፕ ዲቫይሶቹን ሶስት ያሉትን እንዴት ነው የምንመርጣቸው የሚለውን እንመለከታለን ማለት ብሬከሮችን ኮንታክተሮችን ኦቨርሎድ ፕሮቴክሽኖችን እነሱን እንዴት ነው የምንመርጠው የሚለውን ኢቭን ኬብሉን ራሱ እንዴት ነው የምንመርጠው የሚለውን እንመለከታለን ለአሁኑ ግን ዳይሬክት ኦን ላይን እንዴት ነው ዋየር የምናደርገው የሚለውን እንመልከት እሺ ስለዚህ በዚህ ቪዲዮ የምንመለከተው ዳይሬክት ኦን ላይን ነው መጀመሪያ ዋየሪንጉን ካየን በኋላ ሶፍትዌሩ ላይ ደግሞ እንዴት ሲሙሌሽን እንዴት እንደምንሰራ እናያለን ማለት ነው ስለዚህ ዳይሬክት ኦን ላይን ላይ 3 ፌዝ ኢንዳክሽን ሞተር ስለሆነ ፓወር ሶርሳችን መጀመሪያ ይኖረናል Let's say this is line 1, this is line 2, ይሄ line 3 ነው ይሄ ኒውትራላችን ነው ይሄ ደግሞ አርዚንጋችን ነው ማለት ነው ስለዚህ መጀመሪያው 9 እናመጣለን ከዛ ሁለተኛ ይመጣል ከዛ ሶስተኛ ይመጣል ኮይስ ትችል አስተካክላት ላይን 3 እናመጣለን ማለት ነው። ስለዚህ በመጀመሪያ የሚኖረን ብሬከር ነው። እንግዲህ ብሬከር ለምንድን ነው የሚያስፈልገን? ሲሙሌት እናደርጋለን ሌት ሴይ በኪው 1 ብለን ብሬከር ለምንድን ነው የሚያስፈልገን? ብሬከር ሁለት ነገር ነው የሚሰራው። አንደኛው ስዊች ነው። ሁለተኛው ደግሞ ፕሮቴክቲንግ ዲቫይስ ነው። ፕሮቴክቲንግ ዲቫይስ ነው። ስለዚህ ሌት ሴይ ይሄ 3 phase breaker አችን ከሆነ 6 terminal ይኖራል let's say 1 2 3 4 5 6 እዚህ ጋር on and off እናደርግበታለን ስለዚህ 3 line 1 line 2 line 3 ይገባል ከዛ ይወጣል ማለት ነው it's just a switch on እና off ነው የሚያደርግልን አንዱ ጥቅሙ ምንድነው እና offን ለmaintenance እንፈልገዋለን ለምሳሌ ኮንታክተሩ ጋር maintain ማድረግ የምንፈልገው ነገር ቢኖር ማሰምናም ብሎን የምንፈልግ ከሆነ ሞተሩ ጋር እንደዚህ ስራ መስራት ከፈለግን ይሄንን ብሬከር ኦፍ አርገን ስራችንን መስራት እንችላለን ማለት ስለዚህ ለሱ ለስዊቺንግ ሲስተም ይጠቅማል ከዛ ውጪ ደግሞ ፕሮቴክቲንግ ዲቫይስ ነው ፕሮቴክት ከምንድነው የሚያደርገን አንደኛው ከኦቨርሎድ ነው ወይም ደግሞ ብሬከር በከረንት ነው ሬት የሚደረገው ለምሳሌ 16 አምፒር ከሆነ 16 አምፒር ተብሎ ይጻፍበታልና ከ16 አምፒር በላይ ከረንት የሚያልፍ ከሆነ ትሪፕ ያደርጋል ወይም ይመለሳል ብሬከሩ ኦን የነበረው ኦፍ ይሆናል ማለት ነው ስለዚህ እሱ ፕሮቴክት ያደርግልናል አንደኛው በአጠቃላይ ሲስተማችንን ሙሉ ማለት ሞተራችንን ጨምሮ እዚህ ላይ ኮኔክት የሆኑትን ዲቫይሶች በሙሉ ማለት ነው እና ዋየራችንን ደግሞ ማለት ነው ወይም ዋየራችን ወይም ኬብላችንን ፕሮቴክት ያደርግልናል ስፔሻሊ ኬብላችንን ነው ፕሮቴክት ነው ምክንያቱም በተለይ ለሞተሩ ኦቨርሎድ ይኖረናል ኦቨርሎድ ሪሌ ማለት ነው ግን እና በተለይ ኦቨርሎድን ነው ከሬቲንጉንም ከሞተሩ ጋር እናመሳስለው ብሬከሩ ግን ስፔሻሊ ኬብሉ ነው ፕሮቴክት የሚያደርግልን ኬብሉ ላይ ከኬብሉ ለምሳሌ 20 አምፒር ከሆነ ሬቲንጉ እሱን በደንብ እናያለን ኬብል በአምፒር አይደለም ሬቲንግ የሚደረገው በክሮስ ሴክሽናል ኤሪያ ነው ግን ለምሳሌ 4 ሚሊሜትር ስኩዌር የሆነ ክሮስ ሴክሽናል ያለው ኤሪያ ያለው ኬብል ማሳለፍ የሚችለው ከረንት አለ እሱም ከረንት በላይ ከሄደ ኬብሉ ይቀልጣል ስለዚህ እሱ እንዳይሆን ብሬከራችን ከዛ በታች አድርገን ሴት እናደርጋለን ስለዚህ በ16 20 አምፒር ሳይደርስ በ16 አምፒር ትሪፕ ያደርጋል ማለት ነው ከረንት በብዙ ምክንያት ቢመጣ ማለት ነው ሃይ ከረንት በብዙ ምክንያት ቢመጣ ለምሳሌ ሉዝ ኮኔክሽን ሊሆን ይችላል ሞተራችን ተቃጥሎ ሊሆን ይችላል እንደዚህ አይነት ጊዜ በሚመጣ ጊዜ ኬብላችን እንዳያቃጥል ትሪፕ ያደርጋል ማለት ነው ብሬከሩ ስለዚህ ጥቅሙ እሱ ነው የብሬከር ማለት ነውና እናየዋለን እንዴት ነው ብሬከር የምንመርጠው 16 ይሁን 32 አምፒር ይሁን እንዴት ነው የምንመርጠው የሚለውን እንመለከታለን ኬብላችን እንዴት ነው የምንመርጠው የሚለውን በኔክስት ቪዲዮ እናያለን ስለዚህ ይሄኛው ብሬከር ነው ከብሬከር ቀጥሎ የሚኖረን ምንድነው ኮንታክተራችን ነው ኮንታክተራችን 3 ፌዝ ነው
ኮንታክተሩም ሬት የሚደረገው በከረንት ነው 1632 አምፒየር እሱንም እንመለከታለን እንዴት እንደምንመርጥ ስለዚህ ሌት ሴ ይሄኛው ሌት ሴ L1 L2 L3 ከዛ T1 T2 T3 ይሆናል ማለት ነው ስለዚህ ይሄኛው ደግሞ 1 ሴ 2 3 4 ነው 5 6 ይሄንን ዋይሪንግ ዲያግራም ሰንሰራው ኢንስቶል ካረግ በዋይሪንግ ዲያግራም መስራት በጣም ኢምፖርታንት ነው ምክንያቱም ሜንቴን ለሚያደርገው ሰው በጣም ስለሚቀል ማለት ነው ቤቱ ገብቶ ቤቱ እንደሚወጣ ቢያቅ ጥሩ ነው ምክንያቱም አሁን ላይን 1 እና ላይን 2 በደንብ ቢያይ ምናልባት ፌዝ እንዳይቀያየር ይጠቅመዋል ማለት ነው ስለዚህ በደንብ መሳሉ ጥሩ ነው ድሮይንግ ስንሰራ ማለት ነው ኮንታክተር እንግዲህ ጥቅሙ ምንድን ነው እሱም ጀስት ስዊች ነው ልክ እንደ ብሬከር ማለት ነው ግን ምንድን ነው ልዩነቱ ከብሬከር ይህም ልክ እንደዚህ 1 2 3 ያለው ይሄ ይወጣል ግን ኦን እና ኦፍ እናደርገው ብሬከር ማኑዋሊ ነው እንደ ስዊች ነው በመካኒካሊ ነው ስዊች የምናደርገው ከዛ ውጭ ደግሞ ትሪፕ የሚያደርገው ደግሞ ያው ቤዝድ ኦን በከረንት ሬቲንግ ነው ፕሮጀክቲንግ ዲቫይስ ስለሆነ ማለት ነው ይሄ ግን ኦን እና ኦፍ የሚያደርገው ይሄ ኤ1 እና ኤ2 የምንለዋለን ኮንታክት ነው እና እሱን በምንሰጠው እዚህ ላይ በምንሰጠው ቮልቴጅ ነው ይሄንን ኦን እና ኦፍ የምናደርገው ሀሳቡ ምንድን ነው በትንሽ ከረንት ትልቅ ከረንትን መቆጣጠር ነው ስለዚህ ለኮንትሮል ነው ማለት ነው የምንጠቀምበት ኮንታክተርን ስለዚህ ሌት ሴ ይሄኛው ለምሳሌ 24 ቮልት ሌት ሴ ዲሲ ከሆነ ኮንታክታችን ሬቲንጉ ስለዚህ ይሄኛው ለምሳሌ ይሄ 3 ፌዝ ነው አይደለ 380 ያው ወይስ 400 ቮልት ነው የሚይዘው በዚህ ቮልቴጅ ያለው ስለዚህ ይሄኛውን ስንሰጠው ይሄንን እቺን ትንሽዬ ቮልቴጅ ስንሰጥ ሌት ሴ እዚህ ጋር ስዊች ብናረግ በዚች ስዊች በዚች ትንሽ ቮልቴጅ ይሄንን ትልቅ ቮልቴጅ ኮንትሮል ማድረግ እንችላለን ማለት ነው ስለዚህ ለዛ ነው ኮንታክተር ጥቅም ለኮንትሮሊንግ ማለት ነው ስለዚህ እሱን ኮንታክተር እናደርጋለን ከዛ ውጪ ደግሞ ኦቨርሎድ ሪሌይ እናደርጋለን ቅድም እንዳልኳችሁ ኦቨርሎድ ሪሌይ ፕሮቴክሽኑ ለሞተራችን ነው በብሬከራችን ሜይንሊ የምንቆጣጠረው ይሄንን እንትኑን ነው ዋየሩን ነው እና ስለዚህ የብሬከራችን ሬቲንግ ሞስት ፕሮባብሊ ሲሆን መሆን ያለበት ከኦቨርሎድ ሪሌያችን ይበልጣል ሬቲንጉ ለምሳሌ ይሄኛው ቅድም እንዳልኳችሁ ለምሳሌ ይሄ 16 አምፒር ሊሆን ይችላል ይሄ ግን ልክ የሞተሩን ነው መሆን ያለበት ምክንያቱም ሞተሩን ነው ፕሮቴክት ማድረግ በዚህ የምንፈልገው ማለት ነው ስለዚህ የ16 አምፒር ከሆነ ይሄ ከዚህ ማነሳ ይሄ ነው እንትን ትሪፕ ማድረግ ያለበት ኦቨርሎድም ልክ እሺ ስለዚህ ኦቨርሎድ ሪሌ እንደዛ አይነት አለው ከዛ አውትፑት አለው ለሚ ሾው እንትኑንም ማሳየት ይችላል ባይዚ እስካሁንም ያሳያችሁ ነበር ብሬከር ያው እንግዲህ እንደዛ አይነት ነው እኔ ቺንት ነው እንደዛ አይነት ነው ብሬከር ያው ጀስት ኢንፑት እና አውትፑት ነው ያለው ቅድም እንዳልካችሁ በከረንት ነው ሬት የሚደረገው እዚህ ሲ 63 የሚለው የከረንት ሬቲንጋችን ነው ስለዚህ ብሬከር ይሄንን ነው የሚመስለው ሌላ ኮንታክተር ይሄንን ነው የሚመስለው እንግዲህ በዚህ ጋር ያለው ማለት ነው ብሬከራችን ይሄው ኮንታክተራችን ይሄው ያው ኮንታክተራችንም ይክ እንዳልኳችሁ ነው እቺ ማከለ የምትታት ሰማያዊው ነገር ማይት ቻላጅ ልክ ኮንታክተሩ ኦን ሲሆን ወይ ኮንታክተሩ በኤ1 እና በኤ2 ፓወር ሲያገኝ ቅድም ነካችሁ ቮልቴጁን ሲያገኝ ይዘጋል ብያለሁ ኮኔክት ያደርጋል ላይን 1 እና ኤል1 እና ቲ1 ኮኔክት ያደርጋል ሲዘጋ ይሄ ሰማያዊው ነገር ወደ ውስጥ ይገባል ማግኔቲክ ኮንታክት ስለሆነ ሲዘጋ ተመለከታላችሁ ሰማያዊ ወደ ውስጥ ይገባል እሱ ያው ለማየት ይጠቅመናል ለምሳሌ ብሬክዳውን ማለት ተበላሽቶ ቢሆን አይገባም ወደ ውስጥ ማየት ይችላል ኤ1 እና ኤ2 ላይ ስትለኩት በሚሊሜትር ቮልቴጅ አለ ግን ሰማያዊ ነገር አይገባም በሱ ማወቅ ይችላል ማለት ነው በአይንም ለሜንተናንስ ተቃሚ ነው ከዛ ውጪ ማኑዋሊም ስትነኩት በእጃችሁ ለምሳሌ ኤ1 እና ኤ2 ፓወር ባይኖር በእጃችሁ በሰማያዊውን ስትነኩት ወጣ ገባ ማለት አለበት ፍሪ መሆን አለበት ስትገዙ አሁን ኮንታክተር ስትገዙ ኮንታክተሩን ሰማያዊውን ወደ ውስጥና ወደ ውጭ ስሙዝሊ እንደሚገባና እንደሚወጣ ማወቃለን ምክንያቱም ሲቃጠም እንደሚሆን ሰማያዊው ወደ ውስጥ አይገባ ይገተራል ማለት ነው ስለዚህ እሱን ማየት ነው ኦቨርሎድ ላይ እዚህ በቀኝ ላይ የምንመለከተው አይነት ነው ስለዚህ እቺ ከላይ ያለችው ፒኗ ሶስቷ ፒን ሄዳ ግጥም ትላለች ኮንታክተሩ ላይ
ከዛ ከስር ደግሞ ኬብል እናወጣለን ማለት ነው። ስለዚህ ይሄ ነው የሚመስለው። ሌላ እዚች ጋር ከላይ መተዋት ሮቴት የምትደረገው ነገር እዚህ መስተውት ውስጥ ያለችው ካረንታችን ሴት ምናደርገው እሱ ላይ ነው። የልቅድ እንዳልኳችሁ ኔም ፕሌቱ ላይ እናነብና ለምሳሌ 11 አምፒር ከሆነ ኔም ፕሌቱ ላይ የሞተራችን ሬቲንግ 11 አምፒር እናረግበታለን ማለት ነው። ሴት እናረግና 11 አምፒር ስላይ ሲደርስ ትሪፕ ያደርጋል። ምክንያቱም ኔም ፕሌታችን 11 አምፒር ቢልም ይሄ ፉል ሎድ ነው። በቃ የመጨረሻውን ሲሰራ ማለት ነው 11 አምፒር አይሰራም ኖርማሊ ሞተሩ። ግን 11 አምፒር ፉሊ ከሰራ ወይ እየደከመ ነው ሞተሩ ማለት ነው ወይ ችግር አለ ማለት ነው። ስለዚህ እሱን ትሪፕ ካደረገ እናያለን። ስለዚህ ያው እንደዚህ ደክሞ ከሆነ 11 አምፒር ትንሽ ከፍ አድርገን 11.5 ምናምን አድርገን ሴት እናደርግና ችግር ካለ ትሪፕ ያደርጋል። ከዛ ችግሩን እንፈታለን ማለት ነው። ስለዚህ ኦቨርሎድ ሪሌ እንደሱ ነው እንዳልኳችሁ። ይሄ ሌት ሴ 1 2 3 4 5 6 አለ። ይሄኛው ኦልሬዲ እቻለች ሮዱ አለች። ሮዷን አንጥተን እዚህ ጋር ነው የምንተካው ኮንታክተር ውስጥ። ልክ ኮንታክተሩ ከላይ ሆነና ኮንታክተሩ ውስጥ ይገባል ማለት ነው። እና ኖርማሊ ክሎዝ ነው ኖርማሊ ኦፕን ኮንታክቶች አሉት። እሱን እንመለከታለን ኮንታክተር ላይም እሱን በደንብ አሳያችኋለሁ። ኮንትሮል ዲያግራሙን ስሰራ ኖርማሊ ክሎዝድ እና ኖርማሊ ኦፕን አለው። እሱን እንጠቀምበታለን ለኮንትሮል ማለት። ስለዚህ ይሄ ኦቨርሎድ ይሄን ነው የሚመስለው። ከዚህ ይወጣና ወደ ሞተራችን ይላል ማለት ነው። ይሄን ሰክተ ሞተራችን ጋር እዚህ ጋር ካረንት ሬቲንጋችን እናስቀምጣለን። ስለዚህ ከሞተር ሬቲንጋችን እኩል አድርገን እናስቀምጠና ችግር ካለ ይሄ ትሪፕ ያደርግ። ትሪፕ ሲያደርግ በኮንትሮላችን ውስጥ የዚህ ኖርማሊ ክሎዝ በኮንትሮላችን ውስጥ አሳልፈን ስለሆነ ምን ለኤዋን እና ኤቱ ለኮንታክተራችን የምንሰጠው ችግር ሲኖር ይሄ ትሪፕ አደረገ ማለት ኖርማሊ ክሎዝ የነበረው ኦፕን ይሆናል። ለዚህ ኮንታክተሩ እንዲከፍት እናደርገዋለን ማለት ነው። ኮንትሮል ዲያግራሙ እሱን ነው የምንሰራው ማለት ነው። ስለዚህ እንግዲህ ከዚህ ከኦቨርሎድ ቀጥሎ ባይዜ ሌት ሴይ ስማቸውን ይህንን ሌት ሴይ ኬዋን በኬ ነው ኮንታክተሮችን ኦቨርሎድም የምንሰይመው የተለመደው ማለት ነው። ኬዋን እንበለው ይህን ኮንታክተር የኬቱን በለ ኦቨርሎዳችን ማለት ነው። ከዚህ ቀጥሎ የሞተር ተርሚናሉ ነው ያለው። ሞተር ተርሚናል ያው ስድስት ነው ያለው። ስድስት ተርሚናል ያለው ሌት ሴይ ይህ ዲስ ኢዝ ዩ ዋን አቀማመጡ ነው። እዚህ ዩ ዋን V1 እና W1 ነው። ከዛ ይሄ ከዚህ ቀጥሎ ይሄኛው ታች ያለው ደግሞ W2 U2 እና V2 ነው ማለት ነው። ስለዚህ ይሄንን ኮኔክት የምናደርገው ቀደም እንዳልኳችሁ ምናየው ኔም ፕሌቱ ላይ ነው። ሌት ሴይ ኔም ፕሌቱ ላይ በደልታ ነው። ለምሳሌ 300 እንደዚህ አይነት ጽሑፍ ይጽፉልናል። 380 ከሆነ ቮልቴጃችሁ ደልታ ነው። 600 ቮልት የምትጠቀሙ ከሆነ ስታር ነው ሊሉ ይችላሉ። ስለዚህ እሱ ኔም ፕሌቱ ላይ ነው የምናገኘው። ስለዚህ 380 ከሆነ በደልታ ከሆነ ለምሳሌ ደልታ ማለት እንደዚህ ነው። ደልታ ኮኔክሽን ይሄ ምንድነው? ሴት ኦፍ ዋይንዲንግስ አሉ ሞተራችን ትሪ ፌዝ ኢንዳክሽን ሞተር ውስጥ ማለት ነው። ያው እንደምናውቀው ስለዚህ የነሱ ኢንድ ፖይንት ነው እነዚህ ፖይንቶች ማለት ነው። ስለዚህ አንደኛው U1 ነው፣ ከዛ መጨረሻው U2 ሆነና ከዛ ደልታ ላይ የአንዱን ኢንድ የአንዱን መጀመሪያ ከአንዱ ኢንድ ጋር ነው እናስገባው። ስለዚህ U1ን ከW2 ጋር ከዛ W1 ነው ማለት ነው። ከዛ ቀጥሎ እዚህ ጋር የዚህኛው መጨረሻ ከመጀመሪያ ከV2 ጋር ነው የሚሆነው ማለት መጨረሻ ይሄን V1 ነው። ስለዚህ እነዚህ የተቀመጠልንም እንደዚህ ኢዚ እንዲሆን ነው። ስለዚህ U1 ከW2 ጋር U1 W2 ጋር እንደዚህ ፓራሌል ይሄ ሾርት እናደርጋለን ማለት ነው። V1 ከU2 ጋር V1 ከU2 ጋር ማለት ነው ሾርት እናደርጋለን። ከዛ ቀጥሎ W1 እዚህ ጋር እንደምትው W1 ከV2 ጋር W1 ከV2 ጋር ሾርት እናደርጋለን። ይሄ ዴልታ አሰርም ማለት ነው። ይሄ ፓወር ሲስተማችን በዚህ መልኩ ያልቃል ማለት ነው። ፓወር ዲያግራማችን አሁን ሌት ኮንትሮልን እንግዲህ ለኮንትሮል የሚያስፈልግ አንደኛው ማወቅ ያለብን ነገር እንትናችን ኮንታክተራችን ምን አይነት ኮንታክተራችን ቅድም እንዳልኳችሁ በከረንት ሬት ይደረጋል። ከዛ ቀጥሎም ደግሞ ቮልቴጅም ሬት ይደረጋል ማለት ኮንታክተራችን ላይ ኮንታክቱን በተመለከተ ይነግረናል። ኮንታክተሩ ላይ 24 ቮልት ዲሲ ሊሆን ይችላል ወይም 220 ቮልት ኤሲ ሊሆን ይችላል፣ ሌላም ከሆነ ይነግረናል ማለት ኮንታክተሩ ላይ። ስለዚህ ሌት ይሄኛው የኛ ኮንታክተር ኦቨርሎዳችንም ሶሪ ማለት ኮንታክተራችን እዚህ ጋር ኬዋናችን ሌት ሴ 220 ነው እንበል። 220 ከሆነ ምን እናደርጋለን? ላይን ዋን እናመጣለን መጀመሪያም
Evet, yemecemler öyle gel ya, stop push button naska metilta. Emergency mi, lemin mi diye tekmen maalet no. Stop. Push button naço, ne push button maalet, switch oş naço. Anna limi. Push button oç, ne zimet naço, zihulet bakayım ya bakur ya zihulet tu naço. Just push button oş naço. Ya on na off no mi adam but. Sen gün ka switch mi layut, ne zih andi nekten on arka o sen lakka off yonar. Just እንደዛ ነው የሚሰራው ሁለት ፒኖች አሉት ያ x1 እና x2 ማለት ነው ስለዚህ ሁለቱ ላይ ነው ኮኔክት የምናረጋው ዋየሩን ስንነካ ሁለቱ ኮኔክትድ ነው ስንለቀው ኦፕን ነው ማለት ነው ስለዚህ stop መጀመሪያ እንሰራለታለን ይሄ x1 x2 ነው ከዛ ቀጥሎ ምንድነው የምናረጋው ኦቨርሎዱን እናሳልፋለን ከቶም ኦቨርሎድ ቀደም ዳፋች ኦቨርሎድ ላይ ኦቨርሎድ ሪያክሽን ላይ ማለት ነው ከፓወር ውጪ normally closed ነው normally open አለ ቆላ ሳይያችሁ ስለሉ ላይ እዚህ ከታች ምን መለከታቸው normally open እና normally closed ኮንታክቶች አሉ እዚህ እነሱ ያስፈልጉናል ለምንድነው ለኮንትሮል ሲስተም ማለት ምክንያቱም overload ሲሆን normally open የሆነው ማለት ከሬቲንጉ current በላይ ሲያልፍ trip ሲያረግ normally open የነበረው closed ይሆናል normally closed የነበረው open ይሆናል normally open ማለት norm ገና ስንሰካው trip ካላረጋ close yono bota malet sint pin alle malet no zi overload le arat pin alle selezi andenyaw normally closed no andenyaw normally open no selezi izi ga trip sayarek be normal condition kohona ehinu huletun be multimeter check binareg continuity yasagena normally closed ehin demo check binareg be continuity open no አይነካካም ማለት ነው ኮንቲኒቲ ያሳየናል ግን ትሪፕ ሲያረግ ኖርማሊ ክሎዝድ የነበረው ኦፕን ይሆናል ይሄ ኮንቲኒቲ ያሳየናል ኦፕን የነበረው ክሎዝ ይሆናል ይሄ ኮንቲኒቲ ያሳየናል ማለት ስለዚህ እሱ ነው የሚጠቅመን ስለዚህ መጀመሪያ ምን እናደርገው ምንድነው ኖርማሊ የዚህኛውን ኖርማሊ ክሎዝድ እንጠቀምና ኖርማሊ ክሎዝድ ቁጥር አላቸው ለዚህኛው ኖርማሊ ክሎዝ 97 95 እና 96 ነው ስለዚህ ሌትስ ይሄኛው ፒን 95 እና 96 ነው ከዛ ቀጥሎ ይመጣና ምን እናረጋለን ከኖርማሊ ክሎዝድ ቀጥሎ ምን ስታርት ፑሽ በተን እናረጋለታለን ስታርት ይሄ ስቶፕ ፑሽ በተን እና ስታርት ፑሽ በተን ምን ላይው ስቶፕ ፑሽ በተን ኖርማሊ ክሎዝድ ነው ሁለቱም ኮንቲኒቲ ምን ለካ ኖርማሊ ክሎዝድ ነው ስታርት ፑሽ በተን ኖርማሊ ኦፕን ነው ሳንነካው ቼክ ብናረግ ኦፕን ነው ማለት ነው ኮንቲኒቲ ያሳይ ኖርማሊ ስነካው ነው ክሎዝም ያረጋው ከዛ እናደርግና ከዛ ምን ኮኔክት እናረጋለን ይሄ የኮንታክተራችንን ኮንታክት ነው ኬ 1 እንለዋ ይሄ አንድ አይነት ነው ያኛው ይሄኛው ማለት የኮንታክተራችን ለይት የኮንታክተራችን ከሆነ L1 L2 L3 T1 T2 እና T3 አለው ብለናል አይደል ስለዚህ እሱ ላይ ነው ኮኔክት እናረጋው ከዛ ደግሞ A1 እና A2ን ደግሞ እዚህ ጋር ነው ይሄ ነው ማለት ነው A1 እና ስለዚህ ይሄ A1 እና A2 አችን ነው ኮንታክታችን ማለት ነው ስለዚህ ይሄ ፓወር ሲያገኝ A2 220 ስለሆነ ለይት ይሄ ኒውትራላችን ነው ኒውትራላችን አንተ እናገናኝና ስለዚህ ይሄ ፓወር ካገኘ ይሄ ክሎዝ ይሆናል ማለት ይሄ ፓወር አገኘ ማለት ይሄ ክሎዝ ይሆናል ማለት ነው ሞተራችን ራን ያደርጋል ማለት ነው ብሬከሩ ኦን ከሆነ እሺ ግን አሁን ምንድነው ይሄን ስታርት አሁን እንደዚህ ባቆም ስታርት ስነካ ራን ያደርጋል ስለቀው ግን ራን ያረግም ምክንያቱም ፑሽ በተን ስለሆነ ማለት ነው እስቲ ያደርጎ ራን አርጎ እንዲቆይ ምን እናረጋለን ኦክሲለሪ ኮንታክት እንጠቀማለን እዚህ ላይ ኮንታክተራችን ላይ ቀድሞ ላይ ኦክሲለሪ ኮንታክት አለ L1 L2 L3 ከሚለው ውጪ NO የሚል 13 14 የሚል NO ኦክሲለሪ ኮንታክት አለ ስለዚህ እሱ ለኮንትሮል እንጠቀማለን ማለት ነው ስለዚህ እንደዚህ ይሄን ምን እናረጋለን ይሄን ፓራሊ እናገናኛለን ይሄ ኖርማሊ 13 14 ነው ይሄ K1 ይሆናል ማለት ነው ኦክሲለሪ ኮንታክታችን ስለሆነ እነዚህ አንድ አይነት ሶስቱም ኮንታክተራችን ስለሆነ እሱ ለምንድነው የሚጠቅመው በእንትኑ ላሳያችሁ አሁን ፓወር ሲመጣ ምንድነው የሚሆነው ፓወር በዚህ ልክ ኖርማሊ ፓወር ካለ ይሄ ሶርሳችን ፓወር ካለው ፓወር እንደዚህ ለት ቀዩን እየተከተለ ፓወር ይመጣል ስለዚህ ትሪፕ ካላረገ በኖርማል ኮንዲሽን ይሄ ትሪፕ አላረገም ስለዚህ ይሄ ይመጣና አሁን እዚህ ጋር ድረስ ይደርሳል ስታርቱ ስላልነካ ወደዚህ ፓወር አይሄድም ይሄም ወደዚህ ይደርሳል ይሄኛው ስላልዘጋ ወደዚህ አይሄድም ይሄ ኬዋን የሚዘጋው ይሄ ፓወር ካገኘ ነው
ልክ ስታርትን ስንጫን ይሄ ክሎዝ ያረጋል ያረጋና እዚህ ፓወር ይደርሳል ማለት ነው ኒውትራል ስላለ ኒውትራል ኦሬዲ ኮኔክትድ ነው ኒውትራል ኮኔክትድ ነው ስለዚህ ይሄ ያልፋል ማለት ነው ኮኔክትድ ይሆናል ማለት ነው ልክ ስንለቀው ይሄ ኮኔክትድ ሆነ ማለት ይሄን K1ን ኮኔክትድ ሆነ ማለት ነው ምክንያቱም ይሄ ስታርት K1 ዘጋ ማለት ይሄ ክሎዝድ ሆኖ እነዚህ ክሎዝድ ሆኖ ማለት ይሄን ክሎዝድ ሆነ ማለት ኦክሲጅን ኮንታክት ሆነ ክሎዝድ ሆኖ ማለት ነው ስለዚህ ልክ ስታርትን ስንለቀው ይሄ ቢቋረጥም ፓወር ኦሬዲ በዚህ ማለፍ ጀምሯል እያለፈ ነው ምክንያቱም ይሄ ክሎዝድ ነው ፓወር በዚህ ያልፋል ስለዚህ ይቆያል ማለት ነው እየሰራ ይቆያል ማለት ነው ራን ያረጋል ማቆም ስንፈልግ ምንድነው ስቶፕን ነው የምንጫነው ስቶፕ ፑሽ በተን ስንጫነው ይሄን ያቋርጣል ይሄን ስቶፕ ፑሽ በተናችን ይሄን ያቋርጣል ምክንያቱም ይሄን ኦፕን እናደርጋለን ከዛ መልሰን ብለቀው ክሎዝ ቢያረጋው ፓወር ስለተቋረጠ ይሄኛው ኦፕን ስለሆነ ኦሬዲ ወደዚህ ፓወር አያልፍም ማለት ነው መልሰን መጫን ይኖርብናል ማለት ስለዚህ ይሄ ነው ከዚህ በተጨማሪ እንትን ካስፈለገ አንዳንድ የሚጠቁ ነገሮች ላይት ማድረግ እንችላለን ኢንዲኬተር ላይት ማለት ነው ስለዚህ እዚህ ድረስ ነው ፓወር ኦን ማለት ስለዚህ እዚህ ጋር ወስደን ኢንዲኬተር ላይትም ጀስት ሁለታ ኢንዲኬተር ላይት ነው የምንጠቀመው እዚህኛው ላይ ስለዚህ X1 እና X2 ይኖራል ስለዚህ ኢንዲኬተር ላይት ይሄኛው ግሪን መጠቀም ይችላል ኦን ሲሆን ራን ሲያረክ እንዲበራ ማለት ነው ከዛላ ኦቨርሎድ ሲሆንና ትሪፕ አርጎ ሲቆም እንካቱም ለምሳሌ ይሄኛው እንትናችን ውስጥ ኤሌክትሪካል ቦርድ ውስጥ ከሆነ የምንሰራው ከውጭ ነው ኢንዲኬተር ላይቱ የሚኖረው ትሪፕ አርጎ ከቆመ እንድናቅ 10 ጊዜ ስታርት እንዳንጫን ምን እናደርጋለን ከዚህ ከስቶፑን ወስድና አንድትን ከሱ በታችን ወስድና ምን እናደርጋለን ኖርማሊ ክሎዝድ አለን 97 እና 98 ይሄ ኬቱ ነው አይደለ ኦቨርሎድ ስለሆነ ማለት ነው ኬቱን ወስድና የሱ ኖርማሊ ኦፕኑን ወስድና ኢንዲኬተር ላይት እናደርግበታለን ከኒውትራል X1 እና X2 ይሄ ደግሞ ሌት ሴ ሬድ ነው ምንድነው የምናደርገው ለምዶስ የምናደርገው ይሄኛው ለምሳሌ ትሪፕ ሲያረክ ቀደም ያልኳችሁ ኦፕን የነበረው ክሎዝ ያረጋል ክሎዝ የነበረው ኦፕን ያረጋል ኦፕን ሲሆን ይሄኛው እንዳለ አቋረጠው ፓወር በፍጹም ወደዛ ሄዱ ስለዚህ ተቋረጠ ማለት ነው ኦቨርሎድ ሲሆን ሞተራችን ቆማል ከዛ ይሄ ደግሞ ኦፕን ምክንያቱም ይሄ ክሎዝ ነበር አይደለ ይሄኛው ደግሞ ኦፕን ነበረ ክሎዝ ያረጋል ክሎዝ ያረጋ ማለት ይሄ ፓወር ይደርሷል ሬዱ ይበራል ኦቨርሎድ መሆኑን ማየት እንቻለን ማለት ነው ስለዚህ ባጭሩ ዳይሬክቶር ላይ ይሄን ይመስላል ከዛ ኮምፒውተር ላይ ደግሞ ሲሙሌሽኑን እንመለከታለን ማለት ነው እሺ እንግዲህ ቀድም ያየነው ዳይሬክቶር ላይ አሁን ሲሙሌሽን እንሰራለን ይሄ ሲሙሌሽን ሶፍትዌር KTS ይባላል በጣም ሲምፕል ሶፍትዌር ነው ግን ያው ለመጀመሪያ ይጠቅማል አንዳንድ ነገሮችን አንደርስታንድ ለማድረግ እና ሊንኩን አስቀምጣለሁ ዳውንሎድ ማድረግ ቻላችሁ ፍሪ ሶፍትዌር ነው እሺ ስለዚህ 3 ፌዝ ኢንዳክሽን ሞተር ስለሆነ 3 ፌዝ ሰፕላይ የሚላለ 3 ፌዝ ሰፕላይ RST ይኖረናል ማለት ነው ከዛ እዚህ ላይ ቀደም ብሬከር ነበርን አይደለ ብሬከር እዚህ ስለሌለ ብሬከርም ያን ያክል አስፈልጋ አይደለም ስለ ሲሙሌሽን ስለዚህ ብሬከርን ተውና የኮንታክተራችንን እንወስዳለን ስለዚህ የኮንታክተራችን ቀደም ያልኳችሁ እዚህ ፓወር ላይ ምናደርገው ፓወር ዲያግራማችን ላይ የኮንታክተራችን ኖርማሊ ኦፕን ኮንታክት ነው ግን አንድ ሳይሆን ትሪፕል ኮንታክት ስለሆነ ኖርማሊ ኦፕን ትሪፕል ኮንታክት እንጠቀማለን ሶስት ኮንታክት ስለሆነ አት ዘ ሴም ታይም ኦን ኤንድ ኦፍ ስለሚሆን ማለት ነው ሌላ እዚህ ጋር ኦቨርሎድ ሪሌም የለንም ስለዚህ ምን እናረጋለን ለሲሙሌሽን ብቻ አንድ ኖርማሊ ክሎዝድ ሪሌይ እንጠቀማለን ቀድም ትሪፕል ማለት ነው እንወስዳለን ለሱ ሲሙሌት እናረጋዋለን ምክንያቱም ኦቨርሎድ ሪሌይ ኖርማሊ ክሎዝ ነው ብለናል ያው ኦቨርሎድ ሲሆን ነው ካረንት ሲበዛበት ነው ትሪፕ የሚያረጋው ያው በተርማል ኦቨርሎድ ነው ብዙ ጊዜ የምንጠቀመው ማለት በቴምፕሬቸር ማለት ነው ስለዚህ እሱ ሲሙሌት ለማድረግ እንጠቀማለን ሌላ ቀድም ያልኳችሁ ነገር አንደኛው ጥሩ ነገር ምክንያቱም ይሄ ኦቨርሎድ ሪሌያችን ከሞተራችን ጋር አንድ አይነት ሬቲንግ እናደርገው ብለናል አንዱ ጥቅሙ ምንድነው ሞተሩ ሲነሳ የኢንዳክሽን ሞተር አንደኛው ዲስአድቫንቴጅ ሃይ ኢኒሻል ካረንት አላቸው ስታርቲንግ ካረንት አላቸውና ልክ ሲነሳ ለምሳሌ 11 አምፒር ከሆነ ሞተር ሬቲንጉ ከ11 አምፒር በላይ ነው የሚነሳው እንደው ከ5 ከ6 ጥፍ ነው ኖርማሊ የሚነሳው ማለት ነው
ሲነሳ ስታርቲንግ ካረንት ማለት ነው። የዛን ጊዜ ትንንሽ ሞተር ቆለ ትንንሽናል ስታርቲንግ ካረንት ትላልቅ ሲሆኑ 5 እስከ 7 ነውና እሱን ኮንሲደር ማድረግ አለብን። እንትና ብሬከራችን ላይ ምክንያቱም ብሬከራችን ከስታርቲንግ ካረንቱ መውረድ አለበት። አለበለዚያ በጣም ነው የምንቸገረው ምክንያቱም ሞተሩ ሲነሳ ወዲያው ነው ትሪፕ የሚያደርገው ብሬከሩ ምክንያቱም ስታርቲንግ ካረንቱ ትልቅ ስለሚሆን ማለት ነው። ስለዚህ ብሬከራችን ትልቅ መሆን አለበት። ኦቨርሎድ ሪሌያችን ግን ወዲያው ትሪፕ ያደርጋል ምክንያቱም ታይም ይፈልጋል። ኦቨርሎድ ሪሌ ወዲያው ትሪፕ ያደርጋል ኢቭን ካረንቱ ልቅድም እንዳልነው ካረንትም ቢኖረው ማለት በካረንት ብሬቲክ ብናረጋውና ከዛ ካረንት በላይ ይሄደን ቢሆን ግን ታይም ይፈልጋል ምክንያቱም ተርማል ስለሆነ ቴምፕሬቸሩ ራይዝ ማድረግ ስላለበት ማለት ነው። ለዛ ነው አንዱ ፖይንት አንዱ ጥቅም ኦቨርሎድን ከሞተራችን ጋር እኩል አድርገን ሬቲንጉን ግን ኢኒሻሊ ስታርቲንግ ካረንቱን ቢተልቅ ትሪፕ ስለማያረግ ተርማል ስለሆነ ትሪፕ አያረግም። ስለዚህ አንደኛው ጥቅሙ እኩል ብናረጋውም ችግር የለው ለዚህ ነው። ብሬከራችን ግን ከዛኛው ጋር እኩል ብናረጋው ከሞተራችን ጋር ገና ሲነሳ ትሪፕ ያረጋል ማለት ነው። ይሄ ዲስአድቫንቴጅ ነው። ስለዚህ ለዛ ነው ኦቨርሎዳችን ማንዱ የሚያስፈልጋል ማለት ነው። እሺ ከዛ ውጪ 3 ፌዝ ኢንዳክሽን ሞተር እንወስዳለን። ሞተራችን ይኖራል ከፈለገን እዚህ ጋር ስታር ዴልታ አለ ኮኔክሽን 6 እንትን ያለው ግን አሁን ስታር ዴልታውን ስለማንሰራ ጀስት ስታር ዴልታ ስለማንሰራው ይሄኛውን መጠቀም እንችላለን ማለት ነው። ከዛ ኮኔክት እናረጋለን እንደዚህ እንደዚህ ነው ሆኔ በዛውም ለይሄንን ቀድሜ ሰርቼ አላሳያችሁ በዛውም እንድታዩት ብዬ ነው እንዴት ኮኔክት እንደሚደረግ እቺና ይይዘን እዚህ ጋር ማድረስ ነው። ከዛ ሞተራችን እናረጋለን ኦኬ። ከዛም ኮንትሮላችን ነው የሚኖረው። ኮንትሮላችንን ለማድረግ አንድ ሁለት ያስ ለናስም ስለአረግን ኮንታክተራችን አንድ ፌዝ እንወስዳለን። ከዛ ላይ መጀመሪያ ክሎዝድ ኖርማሊ ክሎዝድ ኖርማሊ ስቶፕ ስዊች ነው ወይስ ስቶፕ ፑሽ በተን ነው ብለናል። ስለዚህ ስቶፕ ፑሽ በተናችንን እንወስዳለን። ከዛ ሮቴት ለማድረግ ራይት ክሊክ አድርገን ሮቴት እንደሆነ 90 ዲግሪ ሮቴት እናረጋለን። ከዛ ቀጥሎ እንትናችንን የኦቨርሎድ ሪሌያችን ነው ብለናል የሱን ኖርማሊ ክሎዝድ ኮንታክት ነው እንደው። ስለዚህ ኖርማሊ ክሎዝድ ኮንታክት እናረጋለን። ስማችን አንድ አይነት እናረጋለን ሁለቱ አንድ አይነት እንደሆነ እዚህ ጋር እንጽፍለታና አንድ አይነት እናረጋለን። ቀጥሎ አሳያችኋለሁ። ከዛ ስታርት ፑሽ በተናችንን እኛ እንትን ማድረግ እንችላለን። ከዛም ኮንታክታችንን የኮንታክተሩን የኮንታክተራችን ኤ1 እና ኤ2 ማለት ነው እናመጣና እዚህ ኮኔክት እናደርጋለን። ከዛ ኒውትራል ያስፈልጋል። ስለዚህ ኒውትራላችንን እናመጣለን። ከዛ ኮኔክት እናደርጋለን። እሺ ከዛ ግን ሰልፍ ሆልድ ያስፈልገናል። ሰልፍ ሆልድ ኖርማሊ ኦፕን ኮንታክት እንጠቀማለን ብለናል። የኮንታክተራችንን ኦክሲደሪ ኮንታክት ማለት ነው። እሱን ፓራሊ ነው የምናገናኘው ከስታርት ፑሽ በተናችን ጋር። ኦኬ ይህን ካረግን ከዛ ግን ይሄኛውን ቅድናው ሲሙሌት ለማድረግ ነው። ኦቨርሎድ ሪሌ ነው። ኦቨርሎድ ሪሌ የለንም። ስለዚህ ምን እናደርጋለን? ዝም ብለን አንድ ኮንታክት እናመጣና ይሄ ኦቨርሎድ ነው ብለን እናስብና
ምን እናረጋለን? ዝም ብለን እና ዞሮ እና ይሄን ሮቴት አርገን ፓወር እንስጣው ስዊች አንድ ሌትስ ዝም ብለን አንድ ስታርት ፑሽ በተን እናርግለትና ፓወር እንስጣው እንደልኳችሁ ለሲሙሌሽን ኦቨርሎድ እንደዚህ አይደለም ኮኔክት የሚደረገው ይሄን ዝም ሲሙሌሽን እንድንሰራ ነው ኦቨርሎዱን ማለት ነው ኮንታክቶቹ እንዴት ትሪፕ እንደሚያደርግ እንዲታይ ነው ያረጋው ከዛ ውጪ እንትን ላምፕ እንጠቀም የላምፕ ራን ሲያረግ እንዲበራ ማለት ነው አራን እንደያረግ እዚያችን ወስደን እዚህ ጋር ማድረግ እንቻለን ከፈለግን እዚህ ጋር ማድረግ እንቻለን ያው ነው አንድ አይነት ፖይንት ስለሆነ ምስራላችንን እንሰጣለን ከለር ለመቀየር ራይት ክሊክ አድርገን ከለር ሲሰራ ስለሆነ ግሪን እናርገው ከዛ ደግሞ ሌላ ኖርማሊ ኦፕን ኮንታክት እንጠቀምና ያ ሲምቦሎቹ ያው አንዳንድ ጊዜ የተለያየ ናቸው ቅድም ያሳልኩት እነዚህ ሲምቦል ለኖርማል ኦፕኖቹና እዚኛው ላይ ያለው የተለያየ ነው ግን ዳዝ ማተር በሁለቱም አንድ አይነት መጠቀም ይቻላል እሺ እንካረግም በኋላ ሶሪ እዚህ ጋር ላይት ማስቀባት አለብን ላምፕ ይሄኛውን ከለር ሬድ እናርገው ስለዚህ ይሄ ኮንታክተራችን እኛው K1 እንበለው K1 ብለን እንጽፋለን ስለዚህ ይሄ K1 ነው ይሄም K1 ነው ማለት ነው ልክ ሲሰጠን ከምርጫ ውስጥ ይሄ K1 ሶሪ ይሄ ነው K1 ኮንታክተራችን ማለት ነው ከዛ ቀጥሎ ደግሞ ይሄኛውን የኦቨርሎዱን K2 እንበለው K2 ስለሆነ ይሄኛውን እንመርጣለን ይሄ K2 ነው ከዛ ይሄኛው የኦቨርሎዳችን ስለሆነ K2 ይሄም ኦቨርሎዳችን ነው K2 ይሄ ስታርት ፑሽ በተን ነው ይሄኛው የኮንታክተራችን ነው ስለዚህ K1 እንላለን ማለት ነው ስለዚህ ይሄን ይመስላል ከፈለገን ስሞቻቸውን መጻፍ እንችላለን ከፈለገን ይሄን ስታርት አርገን ይሄን ስታርት ማለት እንችላለን ይሄን ስቶፕ ማለት እንችላለን ማለት እንቻለን ይሄኛውን ራን ማለት እንቻለን ይሄኛው ደግሞ ኦቨርሎድ ኦድ ማለት እንቻለን ኦኬ ሙሉን ስለማይጽፍልኝ ነው ይሄን እናደርግና በቃ ይሄን ካረግን በኋላ ምን እንደምናረገው እዚህ ጋር ፕሌን እንለዋለን ማለት ነው ስለዚህ ይሄኛውን ለማስተካከል መጀመሪያ ስታርት ነው የምንጫነው ስታርት ስናደርግ ልክ እንደምታዩት ሞተራችን መሮጥ ይጀምራል ማለት ነው ያው እንደምታዩት ግሪን በርቷል ሞተራችን እየሰራ ስለሆነ ማለት ነው ከዛ ስቶፕ ስናደርገው ሞተራችን ይቆማል አሁን ኦቨርሎዱን ቼክ ለማድረግ እቺ አይደለች ኦቨርሎድ ስለዚህ ኦቨርሎዱ ሌት ሴ ኦቨርሎድ ሆነ እንበል አስቹም ብናደርግ ኦቨርሎዱን ስንጫን ይቆማል ማለት ነው ወዲያው ስታርት አድርገን ልክ ኦል ኦቨርሎድ ሲያደርግ ይቆማል ከዛ ደግሞ ቀዩዋ ተበራለች ማለት ነው ትሪፕ ሲያደርግ ይቆማል ማለት ነው ይሄኛው ያው እንትን ከፈለገን ይሄኛው እንዲቆይ ከፈለገን ቀደረኳችሁ ይሄኛው ሲሙሌሽን ያደረገን ስለሆነ ነው እቺ ነው ስታርት ያደረግነው ማለት ነው ከፈለገን እንዲቆይ ከፈለገን ምን ማድረግ እንችላለን ሌት ሴ እዛኛው ላይም ልክ እንደዚህ ነው ባይ ዘ ወይ እንደዚህ ስታርት እና ስቶፕ የምትል በተን አለች ኦቨርሎዳችንም ላይ ማለት ነው ድሮይንግ ቅድም ፎቶ ነው ያሳየዋችሁ ላይ እዚ ሌት ሴ ስታርት ስቶፕ እናስገባትና ልክ እንደዛኛው ማለት ነው ከዛ ላይ ሰልፍ ሆልድም እናስቀምጥባት ጂ ጂ
አረጋውና ከዛ እቺኛዋን ማለት ነው ለእንተናችን እንዲመች ሰልፍ ሆልድ ሆናለች ማለት እቺ የእንተናችን ናት የኦቨርሎድ ሰርች ኬቱ ናት ማለት ነው ኦኬ ይሄኛው let's say ይሄኛው ስታርት ነው እንተናችን ለማስጀመር ለምሳሌ ትሪፕ የሚያረግበትን ማለት ነው ወይም ስታርት ሳይሆን ትሪፕ እንደነሻል ትሪፕ ያረግ ትሪፕ ከዛ ይሄኛው ደግሞ ሪሴት ማረጋችን ነው ማለት ነው ስለዚህ ሪሴት ማረግ ስለዚህ ሲጀምር ያው ፕሌይ እናረጋዋለን ከዛ ስታርት እናረጋው ሞተራችን ራን ማረግ ይጀምራል ስለዚህ ራን ያረጋ ይያለ ምናልባት ትሪፕ ቢያረግ የተሰይ ትሪፕ ነው ብለያቻለሁ ትሪፕ ቢያረግ ይቆማል ስለዚህ ኦቨርሎድ ይለናል ማለት ስለዚህ ኦቨርሎድ የምትሏት ትበራለች ትሪፕ ያረጋል ከዛ ሪሴት ሪሴት አርገን ከዛ እንደገና ስታርት አርገን ማስጀመር እንቻለን ማለት ነው እዚህ ባጭሩ ይሄን ነው ዳይሬክቶር ላይ ሌሎችንም ቀጥላሉትን ሜትሮችን ይያያየን ሌሎችን ነገሮች እናረጋለን ለምሳሌ ፎርዋርድ ሪቨርስም መስራት እንፈልግ ሮቴሽኑን መቀየር እንፈልግ እንዴት ነው የምንሰራው የሚለውን ሲሙሌሽን አሳያችኋለሁ